በዚህ ጊዜ እንግዲህ ትምህርቱን ወደ ተለያዩ ሀገራት ሄዶ በስኮላርሺፕ መማር የማይፈልግ ሰው የለም። እነዚህ ሀገራት አሜሪካ፣ ካናዳ፣ አውስትራሊያ እና እንዲሁም የተለያዩ የአውሮፓ ሀገራትን የሚያጠቃልሉ ሲሆን፣ ታዲያ እንዴት ነው አፕላይ ማድረግ የሚቻለው፣ ስቴፑ ምን ይመስላል የሚለውን ነገር ብዙ ሰው ማወቅ እየፈለገ በደንብ መረጃ ባለማግኘቱ እየተወ ይገኛል። ታዲያ በዚህ ቪዲዮ ላይ እኔ ከማውቀው እኔም ደግሞ እንዴት እንደተሳካልኝ እና በአጭሩ ስኮላርሺፕ ምን ይመስላል፣ እናንተ አፕላይ እያደረጋችሁ መሆን ኤጀንቶች እንኳን አፕላይ እያደረገላችሁ ቢሆን ይህን ቪዲዮ በደንብ ማየት እና መረዳት አለባችሁ፣ እንዴት አፕሊኬሽን ፕሮሰሱ ይሰራል የሚለውን ነገር ለማወቅ። ስለዚህ እስከ መጨረሻው በጥሞና ተከታተሉት። እኔ በዓሉ እባላለሁ። አሁን ላይ ትምህርቴን አሜሪካ ውስጥ እየተማርኩ ያለኝ ተማሪ ነኝ። እዚህ ቪዲዮ ቻናል ላይ የተለያዩ ኮንቴንቶችን እየሰራሁላችሁ ሲሆን ሰብስክራይብ በማድረግ መቀላቀል ትችላላችሁ። መጀመሪያ ላይ እንዳልኳችሁ በቀላል መንገዶችን ማሳያዎች ሲሆን አራት ቀላላል ስቴፖችን ነው የምንከተለው። የመጀመሪያው ስቴፕ ያው ስኮላርሺፕ የሆነ ቦታ ሄዶ ለመማር ስንል የምንሄድበት ቦታ ያስፈልጋል። የሆነ የትምህርት ተቋም ኮሌጅ ኦር ዩኒቨርሲቲ ያስፈልጋል። ሶ ዘ ፈርስት ስቴፕ ኢዝ ላይክ ያንን ቦታ ማግኘት ነው። ያንን ኮሌጅ ፈልጎ ማግኘት ዘ ኢኒሻል ስቴፕ። ሶ መጀመሪያ በሱ ነው የምንጀምረው፣ ፋይንዲንግ ዘ ኮሌጅ። እና ኮሌጆችን ሪሰርች ስታደርጉ ማወቅ ያለባችሁ ነገር አለ። ከአንድ ዩኒቨርሲቲ ምንድን ነው የምትፈልጉት? ሎኬሽን ማተር ሊያደርግ ይችላል። ወደ ዘመድ መቅረብ ከፈለጋችሁ ዌዘር ሊሆን ይችላል። የምትማሩት ትምህርት ሜጀራችሁ ሊሆን ይችላል። የሚሰጡት ፋይናንሻል ኤድ ሊሆን ይችላል። የትዊሽናቸው ዋጋው ሊሆን ይችላል። ሰው ብዙ ፋክተሮች አሉ። ለእናንተ የትኛው ፋክተር ነው የሚያስፈልጋችሁ፣ የትኛው ማወቅ አለባችሁ የሚለውን ነገር ሊስት ታደርጋላችሁ። ያንን ሊስት ተከትላችሁ እነዛን ሊስቶች የሚያሟሉ ዩኒቨርሲቲዎችን መፈለግ ትጀምራላችሁ። ስትፈልጉ የተለያዩ ሪሶርሶችን መጠቀም ትችላላችሁ። ከቻት ጂፒቲ ጨምሮ ሊስት እንዲያደርግላችሁ መጠቀም ትችላላችሁ። ሲቀጥል እና ኒሽ ዶት ኮምን እና ዩኤስ ኒውስ ዶት ኮምን ደግሞ ዩኒቨርሲቲዎቹ ምን ይመስላሉ የሚለውን ማወቅ ትችላላችሁ። የዩኒቨርሲቲዎቹን ዌብሳይት እየገባችሁ ቼክ ማድረግ ትችላላችሁ። ይሄ የመጀመሪያው ኢኒሻል ስቴፕ ነው። ከዛ እንደዚህ ብዙ ዩኒቨርሲቲዎችን ቼክ ማድረጋችሁ በኋላ ከ8 እስከ 12 ዩኒቨርሲቲ ትመርጣላችሁ፣ አፕላይ የምታደርጉባቸው ዩኒቨርሲቲዎች። እነዚህ ዩኒቨርሲቲዎች ስትመርጡ ሶስቱን ወይም ደግሞ የተወሰነ ያህሉን ሪች ብለን እናስቀምጣቸዋለን፣ ለመግባት የሚከብደን ብለን። ከዛ የተወሰነ ያህሉን ደግሞ እኛ ፊት እናደርጋለን፣ ለመግባት ሞደሬት የሆነ ቻንስ አለን፣ ልንገባም ላንገባም እንችላለን የምንልባቸው አሉ። ሲቀጥል ደግሞ እንደምንገባባቸው እርግጠኛ የሆናቸው 2 ወይም 3 ሴፍ የምንላቸው ስኩሎች አሉ። እነዚህን ያዋቀረ መሆን አለበት። ከዛ ዘ ኔክስት ቲንግ ደግሞ የት ነው እነዚህ ዩኒቨርሲቲዎች ጋር አፕላይ ማድረግ የምትችሉት? ለምሳሌ የተለያዩ ፕላትፎርሞች አሉ፣ እንደነ ኮመን አፕ፣ ኮአሊሽን አፕ፣ የራሳቸው ዌብሳይቶች ሊኖራቸው ይችላል። ሰው የት አፕላይ ማድረግ እንደምትችሉ መጀመሪያ ማወቅ አለባችሁ። የመጀመሪያው ስቴፕ በእንደዚህ መንገድ ዩኒቨርሲቲዎቹን ወይም ኮሌጆቹን ፈልገን አገኘን። ሰው ቀጣዩ ስቴፕ ምን ይመስላል የሚለውን አብረን እንየው። ቀጣዩ ስቴፕ አንዴ ካገኘናቸው በኋላ አፕላይን ቱ ዘ ኮሌጅስ ነው፣ አፕላይ ማድረጉ ነው ቀጣዩ ስቴፕ። አፕላይ የማድረግ ደግሞ የተለያዩ ስቴፖች አሉት፣ ግን እስቲ በአጭሩ ሰብሰብ አድርገን እናያቸው። የመጀመሪያው ስቴፕ ያው አፕላይ ከማድረጋችን በፊት አፕላይ እያደረግን ያለው ስቴፕ ሪኳየርመንቶቹን ቼክ ማድረግ ነው። ምን ምን ፋይል ያስፈልገናል? ለምሳሌ ኤሴት ያስፈልገናል ወይስ አያስፈልግንም? ላንጉዌጅ ፕሮፊሸንሲስ ያስፈልገናል ወይስ አያስፈልግም? ስንት ሪኮመንዴሽን ያስፈልገናል? ይሄ መጻፍ አለብን? እነዚህ ነገሮች በደንብ ማጣራት አለባችሁ። ሳታጣሩ አይደለም አፕላይ ማድረግ ያለባችሁ። ሶ አፕሊኬሽን ፕሮሰሱ ላይ እነዚህን በደንብ ማወቅ አለባችሁ። ከዛ በኋላ ካወቃችሁ በኋላ ፋይሎቹን ታዘጋጃላችሁ። ቅድም ያስፈልገናል ብላላችሁትን ፋይል ያዘጋጃችሁትን ፋይል ሙሉን አሁን እዚህ ጋር አዘጋጅታችሁ ወደ አፕሊኬሽን ፕሮሰሱ ትጀምራላችሁ። ከዛ ቅድምን ብለናል ምን ያህል ቦታ ወይም ደግሞ የትኛዎቹ ቦታ ላይ አፕላይ ማድረግ እንችላለን አለና፣ ሶ መሙላት የምንችላቸውን ፎርሞች እንጀምራለን። ለምሳሌ ኮመን አፕ ከሆነ አፕላይ የምናደርገው ዌብሳይት ኮመን አፕን ፊሊን ማድረግ እንጀምራለን። ስለ ኮመን አፕ የሰራሁላችሁን ቪዲዮ ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ግቡና ቼክ አድርጉት። አሁን ግን ወደ ቀጣዩ ሀሳብ ስንመጣ እንዴት ነው እነዚህ ነገሮች የሞላ ናቸው የሚለውን ነገር እያነሳን አሞላሉን ቼክ እያደረግን እንሞላለን። ከዛ ፋይሎቻችንን ሰሚት እናደርጋለን። ይሄ አፕላይ የምናደርግበት ስቴፕ ነው። ሰው አፕላይ አረግን፣ ስቴፕ ቱ አለቀ። ስቴፕ ስሪ ደግሞ ያው ጌቲንግ አክሴፕትድ ነው። ከዛ አንዴ በኮመን አፕ አፕላይ ካደረግን በኋላ በአፕሊካንት ፖርታላችን ስታተሳችንን ቼክ እያደረግን ፋይሎችን እያሟላን ከሰዎቹ ጋር ኢሜል እየተጻጻፍን ከቆየን በኋላ ኢቬንቹዋሊ የሆነ ሰዓት ላይ ይመጡና አክሴፕት አድርገናችኋል ብለው ኢሜል ይልኩልናል፣ ወይም ደግሞ አፕሊኬሽን ፖርታላቸው ላይ ያሳውቁናል። ሶ ሰርድ ስቴፕ የምንለው ነው ጌቲንግ አክሴፕት። ግን ይህም በራሱ የተወሰነ ያህል ስቴፖች አሉት በውስጡ፣ እነሱንም በተወሰነ እናያቸው። የመጀመሪያው ስቴፕ ያው ዲፔንዲንግ የዩኒቨርሲቲው ዴድላይን ላይ ወይም ደግሞ መቼ ነው የሚያሳውቀው የሚለው ላይ የተለያየ የሚወጣበት ቀን አለ። የእናንተ ዩኒቨርሲቲ የሚወጣበት ቀን ላይ ዴድላይናችሁ ጠብቃችሁ ታያላችሁ። ካያችሁ በኋላ ከአንድ በላይ ዩኒቨርሲቲ አክሴፕት ካደረጋችሁ፣ ማለትም ለምሳሌ 4 ዩኒቨርሲቲ አክሴፕት ቢያደረጋችሁ እንደዚያ ያደርግላችሁ ካደረጋችሁ
መምረጥ አለባችሁ። የትኛው ዩኒቨርሲቲ ነው መሄድ ያለብኝ? የትኛው ለኔ ይሻላል? ፋይናንስን፣ ሎኬሽንን፣ ኢንተርንሺፕ ኦፖርቹኒቲዎችን፣ የሚጀራችሁን አይነት ኮንሲደር አድርጋችሁ አንድ ዩኒቨርሲቲ ትመርጣላችሁ። ያን ዩኒቨርሲቲ ኮንሲደር ካደረጋችሁና ከመረጣችሁ በኋላ ኢንሮልመንት ፊ የሚጠይቃችሁ ከሆነ ኢንሮልመንት ፊ መክፈል፣ የማይጠይቋችሁ ከሆነ ደግሞ አይትዌኒያችሁን እንዲልክላችሁ ትጠይቋቸውና አይትዌኒ የሚባል ፔፐር ይልኩላችኋል። አይትዌኒው ማለት አክሴፕት እንዳደረጓችሁና ወደ አሜሪካ ያንን ዶክመንት ይዛችሁ መግባት እንድትችሉ የሚያስፈልጋችሁን ቪዛ እንድታገኙበት የሚጠቅማችሁ ፔፐር ነው። ስለዚህ ያንን ፔፐር በጊዜ መያዝ አለባችሁ። ጌቲንግ አክሴፕትድ ውስጥ ያስቀመጥኩትም አንዱ ሪኳርድ ሆነ ፋይል ስለሆነ ነው። ሶስተኛው ስቴፕ ይሄን ይመስል ነበር። አራተኛው ስቴፕ ቪዛችሁን ማግኘት ነው። በቃ ምንም ጥያቄ የለውም አይደል? አንዴ አክሴፕት ከተደረጋችሁ በኋላ አሜሪካ ለመምጣት ወይም ሌላ ሀገር ለመግባት ቪዛ ያስፈልጋችኋል። ሶ ቪዛችሁን እንዴት ታገኛላችሁ? አሁንም እሱንም አጠር ባለ መንገድ እንየው። የተለያዩ ስቴፖች ቢኖሩትም አሁን ላይ ሙሉን አላወራውም፣ ምክንያቱም ዲቴይልድ የሆነ ስለ ቪዛ አፕሊኬሽን የሚያወራ ቪዲዮ ሰርችላችኋለሁ። ቪዲዮውን እሱንም አስቀምጥላችኋለሁ። ሊንኩን አይዘር እዚህ ጋር ታገኙታላችሁ ወይ ዲስክሪፕሽን ቦክስ ላይ ይቀመጣል። ቼክ አድርጉት እሱንም። ግን በአጭሩ መሙላት ያለባችሁን ፎርሞች ልንገራችሁ። ዴስ 160 የሚባል ፎርም ትሞላላችሁ። ሴቪስ የሚባል ፊ ትከፍላላችሁ፣ $350 ነው። የኮቴ ወይም ደግሞ ኤምአርቪ የምንለውን ፊ ትከፍላላችሁ። ከዛ አፖይንትመንት ቡክ ታደርጋላችሁ ለአሜሪካን ኤምባሲ። ከዛ በኋላ ደግሞ ማዘጋጀት ያለባችሁን ፋይሎች አዘጋጅታችሁ ለኢንተርቪው ተዘጋጅታችሁ ኤምባሲ ትሄዱና ኢንተርቪው ትደረጋላችሁ። ኢንተርቪው ከደረጋችሁ በኋላ ያው ከተሳካላችሁ ቪዛው ይሰጣችኋል። በፓስፖርታችሁ ላይ ተመቶ በዲኤችኤል ይላክላችኋል። ካልተሳካላችሁ ያው ድጋሚ የመሞከር እድል አላችሁ፣ ድጋሚ ትሞክራላችሁ። እንደዛ ነው የሚሆነው ፕሮሰሱ። ሶ አንዴ ቪዛውን እስክታገኙ ድረስ መሞከሩ አይከፋም፣ እስከቻላችሁ ድረስ መሞከሩ አይከፋም። ከዛ በኋላ ያው እንደ ቦነስ ስቴፕ ምላት ቪዛችሁ ተሳካላችሁ፣ በጊዜ ፍላይታችሁን ቡክ አድርጋችሁ ወደ ምትሄዱበት ሀገር የሚሄድ ነው። ወደ አሜሪካ የምትመጡ ከሆነ ያው እንገናኛለን ብዬ አስባለሁ። በጣም አመሰግናለሁ እዚህ ድረስ ስለደረሳችሁ። ሜንሽን ያደረኩላችሁን ሁለት ቪዲዮዎች እዚህ የቪዲዮ ዲስክሪፕሽን ላይ ታገኙታላችሁ። ለተጨማሪ ቪዲዮዎች ሰብስክራይብ አድርጉ፣ ፕላስ ደግሞ ላይክ አድርጉ፣ ለሌሎች ሼር አድርጉላቸው። አብራችሁኝ ስለነበራችሁ አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን።